በተከታታይ ሳምንቶች ስለ መንፈሳዊ መረዳት እየተማርን ስላለ ዛሬም እኔ ከዛ ሐሳብ አልወጣም ስለ መንፈሳዊ መረዳት ነው መቀጠለው እንግዲህ ሰው ወነተኛ ማንነቱ መንፈሱ ሲሆን በነፍሱ በኩል ባለው መረዳት እዚህ ዓለም ላይ ያለው መረዳት በሙሉ ይገልጣል እዚህ የምንገልጠው በሙሉ ከመንፈሳችን ካገኘ ነው እውቀት ወይ መረዳት ነው ማለት ነው ይሄንን መርሳት የለብን ልክ ሰው ግን ከዚህ ደረጃ ሲወርድ ከዛ ከውጪ ወይም ከስጋው መማር ጀመረ ማለት ነው ይሄ እዚህ ምድር ላይ ያገኘነው እውቀት በሙሉ ከውድቀት በውድቀት አማካኝነት የተማርናቸው ያገኘናቸው የውቀት መንገዶች ናቸው እነዚህ አሁንም በዚህ ስጋ ውስጥ ስላለን ብዙ ትምርቶች እየወሰድን ያለነው ከስጋችንና በስጋ ከመናገኛቸው ልምዶች ተነስተን ብዙ ትምርቶችን እንወስዳለን ይሁን እንጂ በዚህ መንገድ ብንማርም እነተኛው ትምርት እሱ ነው ማለት አይደለም ወይ እነተኛው ቀጥ እሱ ነው ማለት አይደለም ስለዚህ ከውድቀት የተነሳ ወርደን በስጋ ከመናገኛቸው ነገሮች ትምርትን መሰብሰብ ስለጀመርን ኢየሱስም ሲመጣ ያስተማረን ከዛ ያስነሳ ነው የመጀመሪያው ዛሬ የምናየው ጥቅስ እሱ ነው ስለዚህ መጽሐፍ ቅዱሳችን ማቴዎስ ወንጌል ምዕራፍ 4 ላይ እንገልጥና ከሱ ሐሳብ እንጀምራለን ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለውን ክፍል እናነባለን። ማቴዎስ ወንጌል ምዕራፍ 4 እሺ ቁጥር 1 ከዚህ በኋላ መንፈስ ቅዱስ ኢየሱስን በዳቢሎስ ሲፈተን ዘንድ ወደ ምድረ በዳ ወሰደው 40 ቀንና 40 ሌሊትም ከጾመ በኋላ ተራበ ፈታኙም ወደ ኢየሱስ ቀርቦ የእግዚአብሔር ልጅ ከሆነ እነዚህን ድንጋዮች እንጀራ እንዲሆኑ እዘዛለሁ ኢየሱስም ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ሲል መለሰለት እሺ እምነሳበት ሐሳብ ይሄ ኢየሱስ ክርስቶስ የመለሰው መልስ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ ምን አይረግም አይኖርም ስለዚህ በእንጀራ ብቻ ከሆነ የኖርን አይደለም ማለት ነው አንድ የሚጎልን ነገር አለ በቂ አይደለም በእንጀራ ብቻ መኖር ማለት ነው ስለዚህ ይሄን ሐሳብ ሲጀምር ይሄንን ቃል ሲመልስ ኢየሱስ የተጠየቀው ስለ እንጀራ ነው ኢየሱስ ግን ሁልጊዜ ሲመልስ የሚመልሰው ስለ ተጠየቀው ጥያቄ ብቻ አይደለም ሁልጊዜ የሚመልስልን መልስ መልሶቹ የዘላለም መልሶች ናቸው ጥያቄው ምናልባት ስለ ተራበ ይሆናል የተጠየቀው መልሱ ግን የራብ ብቻ አይደለም ስለዚህ ሲመለስልን የተመለሰው ወይም ኢየሱስ ሲመልስ የመለሰው ከሰይጣን ባሻገር የሚጠቅሙ ለሰው ሰው ለተባለው ፍጥረት ይጠቅሙ የሚችልው ነገር ምንድነው? ሰው የሚባለው የወደቀው ከመንፈሳዊ መረዳት ስለሆነ የተገኘበት ቦታ ላይ እዚህ አሁን ያለበት ዓለም ላይ ሲኖር ሁሉ ስራት የተመሰረተው መብልና መጠጥ ላይ ስለሆነ ይሄ የሰው ዓለም ካለ መብልና ካለ መጠጥ ምንም የሚያቀው ነገር የለም። ሁሉ ስራት የተመሰረተው መብልና መጠጥ ነው። ስንማር ስናቅ ስንጣላ ስንደባደምን ስንል ሁሉ ምናነሳው መብልና መጠጥ ነው። ሁሉ ደስታም ሲኖር መብልና መጠጥ ነው፣ ሀዘንም ሲኖር መብልና መጠጥ ነው። ሁሉ ስራት የተመሰረተው መብልና መጠጥ ላይ ነው። ስንማርም ለመብልና ለመጠጥ ነው፣ ስንሰራም ለመብልና ለመጠጥ ነው። ሁሉ ነገር አርገን የመጨረሻው ውጤቱ መብልና መጠጥ ነው። ከዛ ስናጣም የሚጨንቀን መብልና መጠጥ ነው፣ ስናገኝ መጀመሪያ የምናስበው መብልና መጠጥ ነው። የሰው ዓለም የተመሰረተው መብልና መጠጥ ላይ ከዚህ ውጪ ምንም የለም። ስለዚህ ኢየሱስ እየተናገረ ያለው በርግጥ ስለ እንጀራ የተጠየቀው የሚመልሰው ግን መልሱ ይሄ የሰው ዓለም በሙሉ የሰው ስርዓት በሙሉ መብልና መጠጥ ነው። ለዚህ ነው የእግዚአብሔር መንግስት መብልና መጠጥ አይደለም። የሰው ስርዓት ያለበት ወይም በሰው ስርዓት የሚመራ በሰው መርህ የሚደረግ አይነት ደስታ የምናገኝበት በዛ አይነት ነጻነት መተማመን የምናገኝበት ዓለም አይደለም የእግዚአብሔር መንግስት። ስለዚህ ስለ እግዚአብሔር መንግስት ግን እንድናቅ እንድንማር ከዚህ ከወደቅንበት ከምናቀው ከመብልና መጠጥ እየተነሳ ያስተምረናል። ስለዚህ ስለሚለብሱት ስለሚበሉት ስለሚጠጡት ሲጨነቁ
ከዚህ እነሳና ምን ያርጋቸው? እውነተኛውን መንፈሳዊ ነገር ያስተምራናል ወይም ያስተምራቸዋል። ስለዚህ ይሄ መብልና መጠጥ ሰው ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል እንጂ በእንጀራ ብቻ ይሄን ሲጠየቁ ወይም ይሄ ቃል ሲናገር የተነገረው ተብሎ ተጽፏል ስላለ ኢየሱስ ይሄን ቃል ሲናገር የተናገረው ከዘዳግም ላይ ወስዶ ነው። ዘዳግም ላይ የተነገራቸው ይሄ ቃል የተባለላቸው ሰዎች እስራኤላውያን ምድረ በዳ ላይ ሆኖ መና ከሰማይ እየወረደ እየበሉ እግዚአብሔር እየሰጣቸው ማለት ነው። እግዚአብሔር እየሰጣቸው እግዚአብሔር ያበላቸው ራሱ ያበላቸው። በዚህ ብቻ ግን አይደለም ሰው የሚኖረው። ስለዚህ ነገሩን ሰርተንም እናምጣው እግዚአብሔርንም ያምጣው ኬትም ይምጣ ህይወት ግን ወይም የሰው ህይወት መመስረት ያለበት እዚኛው መረዳት ላይ እዚኛው መረ ላይ አይደለም ውጫዊው ነገር ላይ አይደለም። ስለዚህ ይሄ ምግብና መጠጥ ምን አይነት ስርዓት ምን አይነት ሐሳብ እንዳለው ትንሽ እንመልከት። አዳም ኢየሱስ የተፈተነው ፈተና የተፈተነው ወይም ሰው በምድር ላይ የተገኘው ሰው መጀመሪያ የተፈተነው በምግብ ነው። የወደቀው በምግብ ነው። አትብላ ነው የተገኘው ምን አርጎ ነው በልቶ ነው። ኢየሱስም የተፈተነው ይሄን ስርዓቱ የተቀመጠው ስርዓት ለሰው ጥቅም ቢሆንም ግን በትክክል ካላወቅ ነው በልሶም ይጎዳን እኛኑ ነው። ስለዚህ አሁን መብልና መጠጥ አንበላም ከዛሬ ጀምሮ አይደለም ሰው ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል እንጂ በእንጀራ ብቻ ይኖርም ስለተባለ አንበላም ወይም ደግሞ ምን ሰራውም ስራ ተተን ቁጭ እንላለን ምግብና መጠጥ አያስፈልገንም አይደለም። አይ የተፈለገው መንፈሳዊ መረዳትን እንድናስቀድም ነው ቀደም ተከተሉ እንድናቅ ነው እንጂ ሙሉ ለሙሉ ህይወታችን የተሰጠው ለእንጀራና ለምግብና ለመጠጥ አይደለም እንጂ መርሁ መቅደም ያለበት የትኛው እንደሆነ እንድናቅ ነው እንጂ እነዚህ ያስፈልጉን ማለት አይደለም። ስራቱ ግን ልክ ይሄንን ምግብ የሚባለው ነገር ወይ መጠጥ የሚባለው ነገር ምን እንደሆነ ስናስብ ዝም ብሎ ወደ አፋችን የሚገባው ወደ ወዳችን የሚገባውን ብቻ ማሰብ የለብን። ስርዓት ይሄ የዓለም ስርዓት ሁሉ የተመሰረተው እዚህ ላይ ነው። በመጨረሻው ዘመን የሚሆነው ነገር ቤተክርስቲያን ከተወሰደች በኋላ ሰዎች ለመብላትና ለመጠጣት መግዛትና መሸጥ የማይችሉበት ደረጃ የሚደርሱበት አንደኛው መንገድ ህይወቱ የተመሰረተው ይሄ ዓለም የተመሰረተው ምግብና መጠጥ ላይ ስለሆነ ስለዚህ ሰው ለሚበላው ሲል ባሪያ ይሆናል፣ ለሚጠጣው ሲል ባሪያ ይሆናል። ተገዢ ለማምንበት ነገር ሁሉ ተገዢ ይሆናል። ለምሮ ተገዢ የሚያደርገው በቃ መብላትና መጠጣት የዚህ ዓለም ስርዓት ስለሆነ ከዚህ ውጪ ሊኖር አይችልም። ስለዚህ ያስገድደዋል ስርዓቱ ምን እንዲሆን ለዛ ለማምንበት ነገር ተገዢ እንዲሆን። ያለዚህ ቁጥር መግዛት መሸጥ አትችልም መገበያየት አትችልም ሲባል በቃ ለመኖር ምን ማድረግ አለበት? የማምንበትን ነገር ተገዝቶ መገኘት አለበት። መብልና መጠጥ ስንል የዚህን ዓለም ስርዓት ነው ይያልን ያለው ምግቡን ብቻ አይደለም። ስለዚህ ስንማር የእውነት መጨረሻው ውጤቱ ምንድን ነው? ስንሰራ የመጨረሻው ምንድን ነው? ስናገለግልም የመጨረሻው ነገር ምንድን ነው? ምክንያቱም በእግዚአብሔር መርህ ምግብና መጠጥ ምንሰራ ከሆነ ምንም አሳዛኝ ሰዎች እኛን መርሁ የምግብና የመጠጥ ስላልሆነ ማለት ነው። እግዚአብሔር መርህ አይደለም ነገሩን መጨረሻ ውጤት ምግብና መጠጥ ላይ ካስቀመጥ ነው እሱ ስላልሆነ ማለት ነው። ስለዚህ ከፈተናው ስለዚህ አንደኛው ከፈተናዎች የሚጠብቀን ነገር ምግብና መጠጥ የሚባለው ሐሳብ ስርዓት እንደሆነ ማወቅ በጣም ይጠቅማል። ለምንድን ነው ይጠቅማል ምለው መርህ እግዚአብሔር መርህ የሚቀድመው ከየት እንደሆነ ካወቅን የምናደርጋቸው ነገሮች በምን ዓላማ በምን መርህ በምን ስርዓት ማድረግ እንዳለብን እናቃለን። ከብዙ ፈተና ምን ተጠበቀበት አንደኛው ለዚህ ነው ኢየሱስ ከፈተናው የጀመረበት ፈተና ይሄ ነበር።
እግዚአብሔር ልጅ ኮንክ ይሄንን ምን አደርክ? ድንጋይ እንጀራ ወይም ዳቦ አድርገው። ስለዚህ ከዚህ የተጠበቀው ሰው ከዚህ በላይ የሚኖርበት መርህ እንዳለው ምን ማረቁ ማውቁ። በጣም ብዙ ጊዜ የተጎዳ ነው ያለቀስ ነው አምረን ያለቀስን ወደ እግዚአብሔር የጸለይ ነው መንፈሳዊ ነገር ጎሎብን አይደለም መንፈሳዊ ነገሮች አተን አይደለም ብዙ ያለቀስንባቸው የጠየቅናቸው ረጅም ጊዜ ወስደን ጸሎት የጸለይንባቸው ነገሮች መንፈሳዊ ነገር አጥሮን አይደለም መንፈስ ቅዱስ ተወስዶብን አይደለም ወይ እግዚአብሔር ቃልን አተን አይደለም ብዙ በጣም ረጅም ጊዜ ወስደን ያማረርን ወይም የተጨነቀን ረጅም ጊዜ ወስደን ጸልዩልን ይያልን የጠየቅንባቸው ነገሮች በሙሉ የሰው ስርዓት ላይ ወይም ምግብና መጠጥ ላይ ተመሰረቱ ናቸው ብዙዎቹ ምክንያቱም የእግዚአብሔር መር ላይ ስንመጣ ሳንጠይቅ በፊት የተዘጋጁ ናቸው ሳንጸልይ በፊት እግዚአብሔር አዘጋጅቶ የጨረሰው ነገር እዚ አንዳንዶቹ ረጃጅም ጸሎቶቻችን መጨረሻቸው ምግብና መጠጥ በደንብ ፈጥጠይቀን ከዛ ሲያልን ጠይቀን ብንሄድ አንድ ምሳሌ ብዙዎቻችሁ ምታቋት ስልም አለ የሆነ ሰው ያ አህያ ላይ ተቀምጦ በዱላ ጫፉ ላይ ካሮት ታስሮ አህያው ካሮቱን ያየች ምትሄድበት ምትሄደው ምኑን ያየች ነው ካሮቱን ያየች ነው መሄድ ፈልጋ አይደለም በጣም ብዙ መሄድ ማንፈልግባቸው ቦታዎች ምንሄደው ለምግብና ለመጠጥ ነው ይሄ የሰው ስርዓት ላይ ተመሰረተውን ነገር ለማድረግም ከፈቃዳችን ውጪ መገኘት ከምንፈልገው ማድረግ ከሚገባን ነገሮች ውጪ ምናደርጋቸው ነገሮች በሙሉ በደንብ ብንፈትሻቸው ታስረውልን ያያየን ምንሄዳቸው ነው ኢየሱስ ወደሚፈተንበት ቦታ በምን ምክንያት ይሄድ? ግን ሲገኝ ተርቦ ነው የተገኘው። አይ ስለተራበ ብቻ መብላት ነበረበት። ግን የሚበላበት መንገድ መርህ የተጠበቀ ነው። ሰው የሚኖርበት መርህ ምን እንደሆነ በደንብ ያውቃል። ሰው ከዚህ አይደለም። ምግብና መጠጥ ሁሉንም ጥያቄ አይመልስም። ወይም የዚህ ዓለም ስርዓት ሁሉንም ጥያቄያችንን አይመልስም። ብዙ ጥያቄም ቢኖረን ምክንያቱም መንፈሳዊ መረዳትን ካላገኘን አንዳንዶቹ ነገሮች መቼም አይፈቱ የዘላለም ጥያቄ እንደሆነ ይቀጥላሉ። ለምን ጥያቄዎቹ የሚፈቱት ከመንፈሳዊ መረዳት ከመግኘት ብቻ ነው። እዚ በማግኘት እንፈታቸዋለን ብለን እናስባቸው ነገሮች በማግኘት አይፈቱም። ሁሉም ነገር በማግኘት አይፈታም። የለት እንጀራ ማግኘት በማግኘት ሊፈታ ይችላል። ግን ከዛ በኋላ ምግብ ያለ ብዙ ሰው ጥያቄ ስላለው ማለት የሚበላ የሚጠጣ ስላለው ሰው ተስፋ ስለሚቆርጥ እዚህ የሚበላ የሚጠጣ ለሰው ተስፋ ሊሰጣ ይችላል። እነተኛውን መርህ ማወቅ አለብን። ከእንጀራ የሚበልጥ ሌላ መርህ አለ ኢየሱስ ያስተማረ። እዚህ የመጨረሻ የልባችን መሻት የቱጋ መሄድ እንዳለበት ሲያስተምረን ኢየሱስ የተናገራቸውን ክፍሎች እና ያለን በኋላ ተጠምጦ በጣም ተጠምቶ ውሃ ጉድጓድ ጋር ተቀምጦ ጥያቄ ሲጀምር ውሃ ጠጪኝ ብሎ ጠምቶት ነው ደክሞት ነው እዛ ምግብ ይዞ ሲመጡ ጠገብኳል ብላዘለ ሰይጣንም ሲፈትነው ተርቦ ነው ምግብ ሊያመጡም ሲሄዱ ተርቦ ነው ሌላ መራ አለው ማለት ሌላ አርካታ አለው ማለት ሌላ ጥጋብ አለው ማለት ስለዚህ ኢየሱስ ያስተማረው የማቴዎስ ወንጌል ምዕራፍ 4 ከቁጥር 4 ጀምሮ ሲናገር ካንዲ ጀምሮ ያነበብነው ቁጥር 4 ላይ ግን የሚነግረን ሐሳብ እነተኛ ጥጋብን ይሄን አርካታን ለናገኝበት የምንችልበት መንገድ እንጀራ ብቻ እየበላ ስንኖር ሳይሆን ከእግዚአብሔር ጋር ባለን ህብረት ወይም ከእግዚአብሔር ጋር በመናገኘው በመኖር የህይወት ደረጃ እንደሆነ ይነግረናል።
ይሄ ክፍል የሚነግረን እንጀራ እንዴት እንደምንበላ ሁላችንም እናቃለን። ልጅ ወደዚህ ምድር ሲመጣ መጀመሪያ የሚያደርገው ጡት ነው የሚፈልገው። አይኑ ሳይገለጥ በፊት አፉን ከፍቶ የሚፈልገው ጡት ነው። ይሄ ስርዓት ስለሆነ ሁላችንም ወደዚህ ምድር ስንመጣ እናቃለን፣ በደንብ እናቃለን። መንፈሳዊም ነገር ልክ እንደዚህ ነው። ልክ ዳግም ከተወለድን ጀምሮ በመንፈሳችን የማያቋርጥ ህብረት ውስጥ ልክ ከእንጀራ ጋር እንዳለን ህብረት የማያቋርጥ ህብረት ውስጥ መኖር አለብን። ብዙ ጊዜ ፓስተሮን ይናገራል የመብላት ችግር ወይም አልምግብ አልበላ ያለን ጊዜ ነው በጣም ትልቅ ፈጥነን ወደ ሆስፒታል ሮጠን የምንሄደው መብላት ምግብ የዘጋን ጊዜ ነው። ሌላ ጊዜ ሲያመን ብዙ ምንም ችግር የለውም። ምግብ ካልዘጋ ሆስፒታል ሄደን ዶክተሩ የሚጠይቀን አንደኛው እንዴት ነው ምግብ ብሎ ነው። ብዙ ሰው ግን መንፈሳዊ ህይወቱ ላይ እንደዚህ አይደለም። ብዙዎቻችን ለመንፈሳዊ ነገር የምግብ ልክ አፒታይት እንደምናጣው ለመንፈሳዊ ነገር አፒታይት ስናጣ ምንም አይመስልም። ግን እየቆየ ሲሄድ ጉዳቱ ከፍተኛ ነው። በጣም ከፍተኛ ጉዳት ማለት እሱ ነው። ምግብ ቢዘጋን ይሻላል። ይሄኛው ምግብ ማለት ነው። እንደ መርህ ልክ ለምንበላው ምግብ ትኩረት እንደምንሰጥ፣ ለምንበላው ምግብ ጧት ወተን እንደምንሰራ፣ ለምንበላው ምግብ እየመረጥን እያሰብን እየተዘጋጀን ለወር እንደምናስበው እንደምንዘጋጀው መንፈሳዊ ህይወትም እንደዛ። መንፈሳዊ ነገር ለማግኘት ሳናቋርጥ በረሃብ እያሰብን እየተዘጋጀን በደንብ ስለ አገልግሎት አይደለም ማወሩ ስለ ህይወታችን። ለዚህ ነው አንዳንድ መንፈሳዊ እድገታችን ልክ እንደ ስጋችን አይታየም እንጂ ቅጭጭ ብለን ልንሞት ደርሰናል። አንዳንዱ እድገት ላይ ለምን አመጋገባችን ጤነኛ ስላልሆነ የምንመገበው የምንወስደው ነገር ለእድገታችን ወሳኝ የሆነ ነገር እየወሰድን ስላልሆነ፣ ይህን ደግሞ አደረገን መንፈሳዊ ነገር ላይ አፒታይት ስላጣን ማለት ነው። እዚህ ኢየሱስ የነገረን ይሄ በቂ አይደለም ማለት ነው። እንጀራ ብቻ እየበሉ መኖር በቂ አይደለም። እንደውም ሰው ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል ምን ማድረግ አለበት? መኖር አለበት። እሺ፣ ኢየሱስ የተናገራቸውን ምሳሌዎች አንዳንዶቹን ላሳያችሁ። እኔ የህይወት እንጀራ ነኝ አላለ? ምንድን ነኝ? እንጀራ ነኝ። እሺ፣ የእግዚአብሔር መንግስት አንዲት ሴት ወስዳ በሊጥ ውስጥ የሸሸገችውን እርሾ ይመስላል። እንዴት ከምግብ ጋር እንደተገናኘ የሚነግረን ምሳሌዎቹ በሙሉ ለምንድነው? ስለሚገባን ማለት ነው። ይህን ማቅሶ የለም፣ ሁሉም ስለ ምግብ ያውቃል። እዚህ የሚነገሩን ምሳሌዎች በሙሉ ሊገቡን በሚችሉ መንገድ እንደሆነ በደንብ ጴጥሮስ ደግሞ ሲናገር የእግዚአብሔር ቃል አለ ወተት ነው አለ። ንጹህ ወተት፣ ምንም ተንኮል የሌለበት ንጹህ ወተት ነው። ስለዚህ እንድታድጉ አለ ይህንን የቃሉን ወተት ሳታቋርጡ ተመኙታል። ምን እንድታረጉ? እንድታድጉ። ስለዚህ ከዚህ ቃል ጋር ህብረት ከሌለን እድገቱ ጤነኛ አይደለም ማለት ነው። ጤነኛው እድገት ከዚህ ጤናማ ከሆነው ቃል ጋር ምን በማድረግ ነው? ህብረት በማድረግ የሚመጣ ነው። መጽሐፍ ቅዱስ የሚነግረን ብዙ የእግዚአብሔር ቃል የሚመስለው በምግብ በዘር በወተት በስጋ በምናምን እያደረገን የሚነግረን ለምንድን ነው የሚነግረን? እነዚህ ነገሮች በደንብ ስለምናውቅ መንፈሳዊ መረዳት እንድናገኝ ሁልጊዜ ምሳሌ የሚነገረን በዚህ መንገድ ነው። ምሳሌ መጽሐፍ ቅዱስ ውስጥ ያሉ ምሳሌዎች ምን እንደሆኑ ላስረዳችሁ። ምሳሌዎች ምድራዊ ታሪክ ይይዙና ትርጉማቸው ግን መንፈሳዊ ነው፣ ወይም የሚሰጡን መረዳት መንፈሳዊ ነው። ሁሉም ምሳሌዎች ምድራዊ ታሪክ የሚይዘን ሁላችንም ስለምናውቅ ነው ምድራዊ ታሪክ የያዘው ምሳሌ የሚነገረን። ከዛስ መንፈሳዊ መረዳት ከዛ ውስጥ እንድናወጣ። ስለዚህ ይህንን ደግሞ ይህንን መንፈሳዊ ነገር መረዳት ለእናንተ ተሰጥቷቸዋል ተብሏል። ስለዚህ ይህን ለማያውቁ ሰዎች ነው ምን የሚነገራቸው? ምሳሌ የሚነገራቸው። ምን እንዲያደርጉ? ከዛ ውስጥ መንፈሳዊ መረዳት እንዲያውቁ። ስለዚህ ለእግዚአብሔር ነገር ወይም ለእግዚአብሔር ቃል
የመብላት የመስማት እሺ ምን ሰማው ደሞ በጆራችን ነው ወይም ምን በላው እግዚአብሔርን ቃል ምን በላው በጆራችን ነው ለመስማት ፍላጎት ስናጣ ለመብላት ፍላጎት አተናል ማለት ነው በነገራችን ላይ ሁሉንም ስብከት መስማት አይደለም መብላት ያገኘነው ሁሉ ስለበላን ጤነኛን ማለት አይደለም አንዳንዴ ታመን ሆስፒታል ምን ሄደው በበላን ነው ስለሆነ እዚያን አንዱ ችግር የመጣብን በበላን ነው መስማን ስለዚህ ህይወት ያለበትን ጤናማ ወተት ከተመገብን በትክክለኛ ረፍት ያለው ህይወት ውስጥ እንኖራለን እሺ ሌሎች ሐሳባችን ላስቀምጥ ጾም ምን ጾመው ለምሳሌ ብዙ ጊዜ አሁንም ይጾም ትንሽ ፋሲካ መጥቶ ተፈታ እንጂ ተወሰኑ ቀኖች የጾም ጊዜ ነበር ብዙ ሰዎች ይጾሙ ነበር ይሄ ጾም የምን ጾመው ስጋ የሚጾምበት ምክንያት ዋንኛው ምክንያት ለመንፈሳዊ ነገር ንቁ ለመሆን ነው አይደል ዋንኛው እኛም እናምነው እሱ ነው ስጋ ምግብ ማግኘት ሲያቆም ፍላጎቶቹ በሙሉ ምን ያደርጋሉ ይጠፋሉ ስለዚህ የሚጠይቀው ነገር ከጠፋ ስጋ መገዛት ይጀምራል ስጋ ከተገዛ መንፈሳዊ ነገር ሰው ንቁ ይሆናል ለስጋ የሚመለሰው መልስ ስለሌለ ለመንፈሳዊ ነገር ንቁ ሲሆን መንፈሱ የዛን ጊዜ በደም መስማት ወይም ህብረት ማድረግ ይችላል ስጋ መቆጣጠር የሚከብደው ሰው አንደኛው የሚገዛበት መንገድ ስጋ በጾም በኩል ነው ስለዚህ ዝም ብለን ስንመለከተው ከምግብና ከመጠጥ ስጋን ከከለከል ነው አቅም የለውም ማለት ምንም አቅም የለም መብልና መጠጥ መንፈስ ላይ የሚያመጣው አንዳች ነገር የለም ማለት ነው ምንም የሚጨምርለትም ለመንፈስ የሚቀንስለትም ነገር የለም ምግብና መጠጥ ተገናኙ ከስጋ ጋር ብቻ ነው መንፈስን በተመለከተ ሁሉ ጊዜ ካሰብን የምናስበው መንፈስ ጋር መንፈስ ቅዱስና እግዚአብሔር ቃል ህብረት የሚያረጉት ሁሉ ጊዜ እዚህ የሚጾም ሰው የሚጾመው ከምግብ ነው አይደል ሰው ሲጾም ከምግብ ነው ይሄ ምግብና ልክ ምግብና መጠጥን ሲያቆም ከሰው ስራት ወጣ ማለት ነው ይሄን ግን ማድረግ የሚችለው ምን እንደሆነ የሚጾመው ለምን እንደሆነ መጾም ምን እንደሆነም ካወቀ ነው እንጂ ስለ ጾምን ብቻ ከሰው ስራት ወጣን እግዚአብሔር ሐሳብ ውስጥ ገብተናል ማለት አይደል እንደሱ አይደለም ግን ጾም ሐሳቡ ይሄ ነው ጾም ስጋን እና የስጋን ስራት ምን ለማድረግ ነው ዝም ለማሰኝ ምንም አቅም እንዲያጣ ማድረግ ነው ስጋ የሚፈልገው ነገር እንዳያደርግ ማድረግ ነው ለምን ሁሉ ብቻኛ ፍላጎቱ ምግብ ብቻ ይሆናል ካስራው ነው ስንጾ ምግብ ብቻ ነው የሚጠይቀው ወይ ውሃ ብቻ ነው የሚጠይቀው ከዛ ውጪ የሚጠይቀው ነገር ልክ ስንበላ ግን ከበላን በኋላ ማኪያቶ እንላለን ወይ ዲዘርት እንላለን ይሄን ጥያቄ የሚያመጣው ምን ሲያገኝ ነው ምግብ ሲያገኝ ነው ምግብና ውሃ ከከለከልነው ግን ጮህቱ ሁሉ ምግብ እና መጠጥ ይሆናል እሱም እንደማይሰጠው ካወቀ ግን ስጋ ዝም ምንም ነው ጸጥንም ነው እዚህ ከሰው ዓለም መውጣት ወይም የሰውን ስርዓት ለቀምንውጣበት አንደኛው መንገድ ይሄ ነው ጾም ያስፈልገው ለዚህ ነው እንጂ ለመራብ አይደለም ጾም የጾምን የሚመስለን ሲረበን ከሆነ አይደለም ስርዓቱን ይሄን ስጋ የሚፈልገውን ስርዓት ምን ለማድረግ ነው ለመስጋት ለማጥፋት ዝም ለማድረግ እዚህ ስጋ ሐሳቡ ከጠፋ የዛን ጊዜ የምንፈልገውን ነገር ትክክለኛውን ነገር ለማድረግ እንድንችል ተብሎ ነው ግን እንደው ይሄ ስርዓት በዚህ መንገድ ከተቀመጠ ሰው ሁሉን ነገር የሚያደርገው ለመብላት ለመጠጣት ከሆነ የተቀመጠው ወይም እግዚአብሔር ከሆነ መብላትና መጠጣትን ይሰጣል መልበስንም ስርዓቱን ያስቀመጠብን ወይም በዚህ መንገድ ከሆነ ሰው የተቀመጠው ለምንድነው ስለዚህ ስለነዚህ ነገሮች የሚያስበው ማቴዎስ ወንጌል ምዕራፍ 6